بلشو أسراروتشن بمعرم هزب ميانا ساتشون يلماتنا يملكا مأسترادر تياك إشلمبتات إيسا الرومهنون باقون در كتما يميقانيو يبلس إغنى پارتي مكاكلينيانا جمماري أمراروش تناغرو أمراروشو بالفو سمنت ورات بتاكنا ونو با پارتيونا بمنجس راوش اندهون بقداي أقداد جاوزوريا باقون در كتما ويي تاكاهي دوال باوي يتو خلا في نتاكشون بالتوتو حي عند أمراروش لاي رمجا موسرو تدقومال دان إلوارجي የጎንደር ከተማ አስተዳደር መካከለኛና ጀማሪ አመራሮች ያለፉት 8 ወራት የፓርቲና የመንግስት ስራዎች ግምገማና የቀጣይ አቅጣጫዎች ውይይት በጎንደር ከተማ ተካሂዷል። ባለፉት ወራት በተከሰተው የጸጥታ መደፍረስ መንግስት ለመስራት ያሰባቸውን የመልካም አስተዳደርና የልማት ስራዎችን ለመስራት አስቸጋሪ ጊዜያት ማሳለፉን የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አባይ ገልጸዋል። የፖለቲካ አመራሩ ህዝቡና የጸጥታ መዋቅሩ አሁን ለተገኘው አንጻራዊ ሰላም የራሱን ድርሻ ሲወጣ ቆይቷል ያሉም ሲሆን በቀጣይ በርካታ ስራዎች መሰራት ያለባቸው በመሆኑ ያመራሩን አንድነት ማጠናከር የመጀመሪያ ተግባርም ሊሆን ይገባል ብለዋል። በሚፈለገው ልክ ባይሆንም አሁንም በመንግስት በኩል የልማት ስራዎች እየተሰሩ መሆኑን አቶ ባዩ ገልጸው በቀጣይ የጸጥታና የልማት ስራዎችን አመራሩ ሊሰራባቸው ይገባል ብለዋል። አሁን ያለውን አለመረጋጋት እንደ መልካም አጋጣሚ በመጠቀም ህዝቡ እንዲንገላታ የሚያደርጉት ላይም ተጠያቂነትን ማምጣት ያስፈልጋል ብለዋል። ይሄ አመራር በቀጣይም ትኩረት መሰጠቶ መስራት ያለበት ከልማት ስራዎቻችን ጋር የተያያዙ ናቸው። አንዱ የጸጥታ ስራ ነው፣ ሁለተኛው የልማት ስራችን መሆን አለበት። የልማት ስራችን ደግሞ በተለይ የህዝብ የመልካም አስተዳደር ችግሮች አገልግሎት አሰጣጥ ጋር የተያዙ በርካታ ችግሮች አሉ። ቢሮ ላይ ባለመገኘት እጅ መንሻ አገልግሎትን ለመፈጸም የሚደረጉ እንትኖች ቀላል አይደሉም። በገጠመን ጸጥታ ችግር ምክንያት ተሸፍኖ ተደብቆ ብዙም ያልፉ ነገሮች አሉ፣ ግን የተደበቁ አይደሉም። እርምጃ መውሰድ ያስፈልጋል፣ ተጠያቂነት ማስፈን ያስፈልጋል። የጎንደር ከተማ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ቻላቸው ዳኛው ያሳለፍነውን ጊዜ በመረዳት ሁሉም የራሱን ድርሻ ለመወጣት መድረኩ ጉድለታችን ለማየት ይጠቅመናል ብለዋል። ያለፉት ወራት የተሰሩ ስራዎችም የሚገመገሙበትና ህብረተሰቡ የሰጠንን የቤት ስራ ምን ላይ ነው የሚለውን ውይይት ይደረግበታል ብለዋል። ምን ተግባራት ከወን ህዝባችን ምን ነው ጥያቄዎች ያሉ የህዝብ ጥያቄዎች ቆጥረን መፍታት መቻል አለብን። ከቀጠና ጀምሮ በከተማም ጭምር የተጠየቁ የህዝብ ጥያቄዎች እንደ ክልልም የተጠየቁ ጥያቄዎች አሉ፣ በአገር አቀፍም የተነሱ ጥያቄዎች አሉ። እነሱ ያሉበትን ደረጃ ሳይቶ የመፍትሄው ማካል ሁላችን ሆነን አካባቢያችን ሰላም ከማድረግ ልማቱን ከማፋጠን አኳያ ምን ይመስላል የሚለውን ለማየት ነው እንግዲህ ዛሬ ስልጠናው የተዘጋጀው። በውይይቱ ተሳታፊ የሆኑ መካከለኛና ጀማሪ አመራሮችም ስልጠናው መሰጠቱ በህብረተሰቡ የሚነሱ ጥያቄዎችን ምላሽ ለመስጠት ጠቀሜታ አለው ይላሉ። ሙሉ ደሳለኝ የአራዳ ክፍለ ከተማ ፖለቲካ ዘርፍ ኃላፊ ነኝ። ብልሹ አሰራር ለመታገል በአሰራርና በመመሪያ መሰረት እንዲታገል ለማድረግ የትግል ሜዳውን በመክፈት ህዝባችን በነጻ ችግር ያለበትን አካል የመተቸት የማስተካከል ብቃት እንዲኖረው ህዝባችን ንቃተ ህሊና እንሰራለን። እኔ በመመራው ክፍለ ከተማ ህዝቤ ያለምንም እጅ መንሻ በነጻ የሚፈልገው ተቋም መጥቶ ነጻ አገልግሎት እንዲያገኝ ምኞቴም ፍላጎቴንም በተግባር እየተንቀሳቀስኩበት የምፈልገው ይህ ነው። ላቆ ስቶቶ እባላለሁ። ማራኪ ክፍለ ከተማ ወጣቶች ሊግ ምክትል ኃላፊ። የመካከለኛና ጀማሪ አመራሮችን ስልጠና መሰጠቱ ለቀጣይ አመራሩ ያሉትን ክፍተቶች አይቶ የሰራቸው ስራዎች ደግሞ ብቻ ይናርጓ ሳይቶ የተሻለ የጎደሉን ስራዎች ለመስራት አብረታች ተግባር ነው ብዬ አስባለሁ። ቀጣይ ካሉን ከተገምገማ ምን ወስዳቸው ነጽቦች ወስደን በርካታ ክፍተቶቻችን ለመሙላት ስራ እንሰራለን ብዬ አስባለሁ። በጎንደር ከተማ አስተዳደር በህዝብ የተሰጣቸውን ኃላፊነት ባልተወጡ 21 አመራሮች ላይ እርምጃ መወሰዱን የፓርቲው ኃላፊ ገልጸዋል። በዚህ ስልጠናም በከተማ አስተዳደሩ ለሚገኙ 234 መካከለኛና ጀማሪ አመራሮች የፓርቲና የመንግስት ስራዎች ላይ ስልጠና ይሰጣል።